ሰላም ውድ የቴሌቪዥን ተመልካቾቻችን እንደምን ከረማችኋል? ከህይወት ቴሌቪዥን የሰዓቱ መረጃዎች ይዘን ቀርበናል። በቅድሚያም አርስተ ዜና። በህይወትና በአገልግሎት ማደግ በሚል ርዕስ በመጋቢ እንድሪያስ ላሌ የተጻፈው መጽሐፍ በአርባ ምንጭ ከተማ ሲቀል አጥቢያ ቃለ ቤተክርስቲያን ተመረቀ። ፓኪስታናዊው አባት ሴት ልጁን ለመቆጣጠር ሲል በጭንቅላቷ ላይ ካሜራ ማስገጠሙ ተነገረ። ወደ መረጃዎቹ እናልፋለን። ከመረጃዎቹ ጋር አብሬያችሁ የሚቆየው እኔ አስጨናቂ አብታሙ ከመላው የህይወት ቴሌቪዥን የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። አብራችሁን ቆዩ። በህይወትና በአገልግሎት ማደግ በሚል ርዕስ በመጋቢ እንድሪያስ ላሌ የተጻፈ መጽሐፍ በአርባ ምንጭ ከተማ በሲቀላ አጥቢያ ቃለ ሕይወት ቤተክርስቲያን ተመረቀ። ምዕመናን በህይወትና በአገልግሎት እንዲያድጉ ለማገዝ ታስቦ በመጋቢ የተጻፈው መጽሐፍ በአርባ ምንጭ ከተማ ሲቀላ አጥቢያ ቃለ ሕይወት መሪዎች ምዕመናን የጸሐፊው ቤተሰብ በተገኙበት በድምቀት ተመርቋል። በመርሐ ግብሩ ላይ የአጥቢያይቱ ቢኒኤል ኳየር በዝማሬ ያገለገሉ ሲሆን መጋቢው እንድማገኝ ወንጌልን ጠብቅ በሚል ርዕስ የእግዚአብሔርን ቃል አካፍሏል። መምህር ኢያሱ እንዳሻው እንደተናገሩት የመጽሐፉ ይዘት በሶስት ክፍሎች የተከፈለ መሆኑን በማንሳት በህይወት እድገት ወቅት የሚታዩ እንቅፋቶችን ማለፍ የሚቻልበትን አቅጣጫዎች የሚያሳይ እንዲሁም እድገት በዓላማና በራእይ መመራት እንዳለበት መጽሐፉ ስለሚያስተምር ይህን መጽሐፍ ሁሉ ሰው ገዝቶ ማንበብ አለበት ሲሉ አሳስበዋል። በመቀጠል የመጽሐፉ ጻፊ መጋቢ እንድሪያስ ላሌ ከእርሱ ጎን የቆሙትን ሁሉ አመስግኗል። በመጨረሻ በመምህር መንግስቱ ቦሼና በአቶ ዳዊት ደጉ ጸሎትና ምርቃት ተደርጓል። ጉባኤ ለእግዚአብሔር ቤተክርስቲያን 62 የሚሆኑ ወጣቶችና ታዳጊዎችን በሰባት አይነት የክህሎት ዘርፎች አስተምራ አስመረቀች። ጽግሬዳ አለሙ ተጨማሪ አላት። ጉባኤ ለእግዚአብሔር ቤተክርስቲያን 62 የሚሆኑ ወጣቶችና ታዳጊዎችን በሰባት አይነት የክህሎት ዘርፎች አስተምራ አስመረቀች። ሰልጣኞቹም ኪቦርድ፣ ቤዝ ጊታር፣ ቦክስ ጊታር፣ ቮካል፣ ሳውንድ ሲስተም፣ ግራፊክስ ካሜራና ላይቲንግ ናቸው። ይህ የቤተክርስቲያኒቱ ወጣቶች አገልጋዮች የተዘጋጀው ስኪልስ ፎር ክርስቲያንስ የተሰኘው የሁለት ወር ነጻ የክረምት ስልጠና የምርቃት ቀን ላይ የቤተክርስቲያኒቱ ዋና መጋቢ ደረጀ ታፈሰ ከሙሉ ጊዜ አገልጋዮች ጋር በመገኘት ተመራቂዎችን አበረታተዋል። ጌታ ኢየሱስ ወደ እርሱ የጠራቸውን ከእርሱ ጋር እንዲኖሩ ያደረጋቸውን ሰዎች ዝም ብሎ እሱ ጋር ጠርቶ ብቻ አያስቀምጣቸውም። እንደገና ለአገልግሎት ምን ይላቸዋል? ያሰማራቸዋል። ስሙኝ ይችን ነገር በዚሁ በማቴዎስ መጽሐፍ ላይ እንደዚህ ይላል፣ እናንተ ደካሞ ሸክማችሁ የከበደ ሁሉ ወደ እኔ ምን በሉ ኑ። መልሱልኛ፣ ምን በሉ? ወደ ማ? ወደ ኢየሱስ ኑ ብሏቸው እዛው ማቴዎስ 28 ላይ ደግሞ ቁጥር 19 ላይ ይመጣና እንግዲህ ወደ ዓለም ሁሉ ምን በሉ ሂዱ ኑ ብሏቸው እርሱ ጋር ተሟሙቀው እንዲቀመጡ ብቻ አይደለም የጠራቸው፣ ኑ ብሎ የጠራቸውን ሰዎች እንደገና ምን ብሏቸዋል? ሂዱ ብሏቸዋል። ለምን? ለአገልግሎት። ሰልጣኞቹም ለቤተ ክርስቲያን አስፈላጊ እንደሆኑ በመጥቀስም በቀጣይ ተመራቂዎች ወደ አገልግሎት የሚሰማሩበት ጊዜ ሩቅ እንዳልሆነ በማመላከት ለሁሉም ተሳታፊዎች ጸልየዋል። ሶስት ህገወጥ የከረሜላ ምርቶች ህብረተሰቡ እንዳይጠቀሟቸው ማሳሰቢያ ተሰጠ። ባልደረባችን ሮማን ከሊል ተጨማሪ አላት። የኢትዮጵያ ምግብና መድኃኒት ባለስልጣን ከህብረተሰቡ በደረሰው ጥቆማ መሰረት በነሐሴ ወር በመርካቶ ገበያ ባደረገው የዳሰሳ ብሔራዊ አስገዳጅ ገላጭ ጽሁፍ ደረጃ ሲኤስሲ 73/2013 ሳያሟሉ ገበያ ላይ የተገኙ ሶስት አይነት የከረሜላ ምርቶችን ይዟል። እነዚህ ህገወጥ የከረሜላ ምርቶች ማንም እንዳያመርታቸው የት ሀገር እንደተመረቱ የአምራቹ አድራሻ ያልታወቀና የምርቱ ባጅ ቁጥር የሌለው በመሆኑ የሀገሪቱ አስገዳጅ ገላጭ ጽሁፍ ደረጃ ስለማያሟሉ ህብረተሰቡ እንዳይጠቀሟቸው አሳስቧል። መረጃውን ከአዲስ ሪፖርተር አገኘ ነው። ከውጭ ምንጮች ወዳገኘናቸው መረጃዎች ስናልፍ ፓኪስታናዊው አባት ሴት ልጁን ለመቆጣጠር ሲል በጭንቅላቷ ላይ ካሜራ ማስገጠሙ ተነገረ። ባልደረባችን ሮማን ከሊል ተጨማሪ አላት። ካራች በተሰኘችው ከተማ በሴቶች ላይ የሚደርሱ ጥቃቶች መበራከት የብዙ ወላጆች ስጋት ነው። ቤተሰብ የልጁን ደህንነት ለመከታተል የተለያዩ ነገሮችን ሲያደርግ መመልከት የወላጅ ደንቡም ነው። ወላጆች ልጆቻቸው ከቤት ውጪ የሚኖሯቸውን እንቅስቃሴ
ሰላማዊ መሆኑን ለማረጋገጥ አቅማቸው ከፍ ያለና ገንዘብ ያላቸው ሰዎች የግል ጥበቃ ሲቀጥሩ፣ ሌሎች ደግሞ የልጆቻቸውን እንቅስቃሴ በመገደብ ደህንነታቸውን ለማረጋገጥ መጣራቸው አዲስ ነገርም አይደለም። ከወደ ፓኪስታን የሰማነው ዜና ግን እስካሁን ከተለያዩ የጥበቃ አይነቶች ለየት ያለም ይመስላል። የልጁን ደህንነት ለመቆጣጠር በጭንቅላቷ ላይ የደህንነት ካሜራ ያስገጠመው አባት ከሰሞኑም መነጋገሪያ ሆኗል። ፓኪስታናዊው አባት በተለምዶ በመኖሪያ ቤቶችና በድርጅቶች ላይ የሚገጠመውን መጠኑ ከፍ ያለ የደህንነት ካሜራ በጭንቅላቷ ላይ አድርጋ እንድትንቀሳቀስም ወስኗል። አባት ከዚህ ውሳኔ ላይ የደረሰውን ካራቺ የተባለ ከተማ አንዲት ሴት ማንነታቸው ባልታወቁ ሰዎች ተገድላ መገኘቷንም ተከትሎ ነው። ልጁ ከቤት ውጪ በሚኖራት ውሎ ሁሌም ስጋት እንደሚገባው የሚናገረው አባት በካሜራው አማካኝነት ውሎዋንና እንቅስቃሴዋን መቆጣጠር በመቻሉ ጥቂት ቢሆንም እፎይታ እንደተሰማው ተናግሯል። ወጣቷ ሴት ከጋዜጠኞች ጋር ባደረገችው ቃለ መጠይቅ ካሜራውን ተሸክማ መዋሏ የቤተሰቦቿን ዕለታዊ ጭንቀት በማስቀረት ስለ ደህንነቷ እርግጠኛነት እንዲሰማቸው ስለሚያደርግ በካሜራው ቅር እንደማትሰኝም ተናግራለች። በተጨማሪም ካራቺ በተባለው ወጣቷ በምትኖርባት ከተማ በሴቶች ላይ የሚፈጸመው ጥቃት አስጊነት ደረጃ ከፍተኛ መሆኑን ተከትሎ ወላጆች መሰል ለሰዎች ግራ የሚያጋቡ ውሳኔዎችን ቢወስኑም አያስገርምም ነው ያለችው። ጉዳዩ በማህበራዊ ትስስር ገጽ መነጋገሪያ መሆኑን ተከትሎ ብዙዎች የወላጆች የስጋት ደረጃ መረዳት ቢችሉም ካሜራው ምንም ያህል የደህንነት ዋስትና ሊሆን እንደሚችል ግን ጥያቄ አንስተዋል። ሌሎች ደግሞ ካሜራው የልጅቷን ማህበራዊ መደበኛ ህይወት የሚጋፋ ነጻነቷንም የሚጥስ ነው ሲሉ ድርጊቱን ተቃውመውታል። መረጃውን ካለይና ማሪክ አገኘ ነው። ወደ ቴሌቪዥን ተመልካቾቻችን የሰዓቱ ዜናዎቻችን ይህን ይመስል ነበር። ዜናዎቹን በመምራት ከእናንተ ጋር የቆየሁት እኔ አስጨናቂ አፍታሙ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ከቀሪ የቴሌቪዥን መሰናዶዎች ጋር መልካም ቆይታ።